Rumul ăsta e un tui onărbam. Toată o avem în nazăra judecării pe zilele de la mare. Sosul de unde trebuie să o albim, e vreo putere. Ce să ne bade mamai, e gâz, e fidelat, e avarinia soasul, e bolcoa. Au tine vie ca albim baracul. Ca să dăm noi minte la dreadul. Vreau lui Palu, በዚህ ሰዎች ይጠቀማሉ አይ ነው ነበር አንድ ፕሮፖዛል ቸነካበት ይገምታሉ ሳቸው ስራ ላይ አሉት ነው የተገረው ለኤክስፐርቶቹ ነው ይላሉ ነው ነገር ይሄ ከዛ ዳውን ጸጋ ያለው ነው የሚፈልገው ለምን ደና ጀምበረና መጽሐፉ ሳይሆን አስተሳሰቡ ትንሽ የከሸፈ ስለመሰለኝ ቃሉን አንተ ስላመጣሁ እንጂ እኔ ተሸፈው ይቃል አሉት ይሄ መጽሐፍ ኖብል ከሚሆን አውቶባዮግራፊ ሊሆን ይሻል ነበር። ይሄ አንድ ሀሳብ አሁን ችግር የሚመጣው ምንድነው? የዚህ ሀሳብ አቀንቀን አንተ ከዛ ምናልቅ እንግዲህ እኛ ላይ ደግሞ ጫና ረክት ልቦለን በመሆኑ ከሽፏል እዚህ ላይ አውቶባዮግራፊ የግል ታሪክ ይሆን ነው ያመር ነበር በዚህ ምክንያት ይገባኛል ግን ጻፉ የተወሰኑ ህግጋት ተከስክና ልቦለድ ስላደረጉት ከሽዋል ይላልቀበሉ ይላል ይሄንን ቶ አንድ መጽሐፍ ጽፈ ያለ ለጥም አስቀምጠን እንኳን ያን እንኳን ከሽፋለ